ቻፕተር 4 ያንን ይመስል ነበር። አሁን ደግሞ በመቀጠል ወደ ቻፕተር 5 ግሬድ 11 ቻፕተር 5 ኬሚካል ኢኩሊብሪየም ኤንድ ፌዝ ኢኩሊብሪየም እንቀጥላለን። የመጀመሪያው ጥያቄ from the magnitude of the equilibrium constant KEQ one can deduce that ብሎ ምርጫ ይሰጠናል። ከዚህ መጀመሪያ ኢኩሊብሪየም ኮንስታንት ምንድነው ብለን ስታይ ኢኩሊብሪየም ኮንስታንት መጀመሪያ ኢኩሊብሪየም የሚኖረው አንድ ሪአክሽን ሪቨርሲብል ሲሆን ነው። ሪቨርሲብል ነው አንድ ሪአክሽን የምንለው መች ነው? ፎርዋርድ ሪአክሽን እና ባክዋርድ ሪአክሽን ሲኖረው ነው። ማለትም ሪአክታንቶቹ ወደ ፕሮዳክት እየተቀየሩ ፕሮዳክቶቹ ደግሞ አት ሴም ታይም ወደ ሪአክታንት እየተቀየሩ ከሆነ ሪቨርሲብል ሪአክሽን እንለዋለን። መቀየር የሚችል ከሆነ ኢኩሊብሪየም ኮንስታንት እንደሆነ ማግኘት ሬት ሎ ኢኩዌሽንን ከዛ ነው ድራይቭ አድርገን ኬሲን የምናገኘው ወይም ኬኢኪውን ኢኩሊብሪየም ኮንስታንት የምናገኘው። እዚህ ጋር ምን አለ? concentration of product the power of their respective coefficient divided by concentration of the reactants A and B to the power of their respective coefficient ማለት ነው። እንደዛ ነው ኢኩሊብሪየም ኮንስታንት የምናገኘው። ስለዚህ በዚህ ፎርሙላ ላይ ተመርኩዘን ጥያቄውን እንስራው። A large equilibrium constant value indicates that the reaction reaches equilibrium with very little reactants remaining. እሺ large equilibrium constant የምናገኘው መች ነው? ፕሮዳክቱ ብዙ ከሆነ የፕሮዳክቱ ኮንሰንትሬሽን ከበለጠ ምክንያቱም ፕሮዳክቱ ኒውመሬተሩ ጋር ስለሆነ ያለው ፕሮዳክቱ ከበለጠ ሪአክታንቱ ያንሳል። ከዛ ደግሞ ዲኖሚኔተሩ ካነሰ ኒውመሬተሩ ከበለጠ የምናገኘው ኢኩሊብሪየም ኮንስታንት ትልቅ ይሆናል ማለት ነው። የዛኔ ትንሽ ሪአክታንት ነው ያለን ማለት ነው። ስለዚህ ኤ ትሩ ነው። ቢ ስሞል ኢኩሊብሪየም ኮንስታንት ቫልዩ እዚህ ጋር ደግሞ ስሞል የሚሆነው መች ነው? ሪአክታንቶቹ ሲበልጡ ሪአክታንቶቹ ብዙ ሲሆኑ ከታች ስለሆነ ያሉት ሪአክታንት ኮንሰንትሬሽን በፎርሙላው ጋር ኢኩሊብሪየም ኮንስታንቱ ያንሳል። indicates the reaction yields very higher amount of product near equilibrium ነው። small equilibrium constant ማለት large amount of reactant ነው እንጂ large amount of product አይደለም። C equilibrium constant will be larger when we have higher amount of reactants over products ነው። ምክንያቱም ሪአክታንት ዲኖሚኔተር ጋር ነው ያለው ቅድም እንዳልኩት ፕሮዳክቱ ደግሞ ኒውመሬተር ጋር ነው። ስለዚህ ትንሽ ቁጥርን በትልቅ ቁጥር ስናካፍለው ምን አይነት ቁጥር ነው የምናገኘው? በጣም ያነሰ ቁጥር ነው የምናገኘው። D intermediate equilibrium constant value indicates that the reaction does proceed in the forward direction. እዚህ ጋር intermediate equilibrium constant የምንለው ብዙም ትልቅ ያልሆነ ወይም ደግሞ በጣም ትንሽ ያልሆነ እንደዛ ከሆነ equilibrium constant the reaction does not proceed to the forward or to the backward direction ማለት ነው። ስለዚህ መልሳችን ምንድነው? A ነው። large equilibrium constant shows that we have a large product here in the numerator section and a small reactant in the denominator section, which means there will be little reactants remaining left ማለት ነው። ሁለተኛው ጥያቄያችን the statement if a system at equilibrium is subjected to stress the system will readjust itself to reduce the effects of the stress is known as ይላል። ይህ አንድ ሩል ነው። ስለዚህ ስለ ስትረስ እና ኢኩሊብሪየምን የሚያገናኝ ፕሪንሲፕል ያለው እስካሁን እዚህ ኬሚስትሪ ግሬድ 11 ቻፕተር 5 ላይ ማለት ነው። ይህ ፕሪንሲፕል ምንድነው? ለሻትሊየስ ፕሪንሲፕል እንለዋለን። እዚህ ጋር የሰጡን አቮጋድሮስ ፕሪንሲፕል፣ ፋራዳይስ ሎ፣ ለሻትሊየስ ፕሪንሲፕል ኤንድ ቦይልስ ሎ ነው ያለው። አቮጋድሮስ ፕሪንሲፕል የትጋና ያለው ቴርሞዳይናሚክስ ነው። አቮጋድሮስ ፕሪንሲፕል ይሄ ምንና ምን የሚያገናኝልን እሱ ቮሊዩም እና አማውንት ኦፍ ሰብስታንስን የሚያገናኝልን ፕሪንሲፕል ነው አቮጋድሮስ ፕሪንሲፕል። ፋራዳይስ ሎ የትጋና የምናገኘው ኤሌክትሮኬሚስትሪ ላይ ነው። ይሄ ደግሞ
ምንድነው የሚያገናኝልን ማስ ኤሌክትሮሊሲስ ላይ ማስ እና ምንድነው amount of charge or electricity የሚያገናኝልን ነው ፋራዳይስ ሎ ቦይልስ ሎ ደግሞ ምንድነው የሚያገናኝልን at a constant temperature pressure እና volume ያላቸውን ሪሌሽንሺፕ ወይ ኢንቨርስ ሪሌሽንሺፕ ነው የሚያሳየን ሶ እዚህ ጋር ለቻትሌስ ፕሪንሲፕል ነው ማለት ነው እዚህ ጋር የሚያገናኘው further explain ለማድረግ the Chatelier's principle is the principle when stress is applied to a chemical system at equilibrium, the equilibrium will shift to relieve the stress በሚለው ነው እዚህ ጋር further deep ለመግባት ስለ ለቻትሌስ principle stress እና ሽፍቶቹን ምክንያቱም በጣም አስፈላጊ ስለሆነ ማለት ነው ብዙ ሪአክሽን በዚህ ነው እንትን እናደርገው ስትረሱን አይተን ሽፍቱን predict የምናደርገው በለቻትሌስ principle ነው for example እዚህ ጋር መጀመሪያው ላይ ተሰጠን increase concentration of a substance for example reactanቱን ብትጨምረው የሪአክታንቱን concentration ብንጨምረው ኢኩሊብሪየም ወዴት shift ያደርጋል ወደ ፕሮዳክት shift ያደርጋል ኤክስተር እንትን እናገኛለን ማለት ነው ፕሮዳክቱን እንጨምረዋለን ማለት ነው ሪአክታንቱን ስንጨምር በተመሳሳይ ደግሞ ሪአክታንቱን እዚህ ጋር ኮንሰንትሬሽኑን ከቀነስ ነው ኢኩሊብሪየም ወዴት shift ያደርጋል ወደ ሪአክታንቱ ምክንያቱም ሰብስታንስ ስንጨምር ከሰብስታንሱ ይርቃል ኢኩሊብሪየም ስንቀንሰው ደግሞ ኢኩሊብሪየም ወደ ሰብስታንሱ ይመጣል ማለት ነው እዚህ ጋር ፕሬሸር ኦፍ ሲስተም ላይ ደግሞ ምንድነው ጋዚየስ ሲሆን ነው ሪአክታንቶቹና ፕሮዳክቱ የሚሰራው ይሄ ጋዚየስ ሲሆኑ ፕሬሸሩን ስንጨምረው የሲስተም ፕሬሸር ጨምረው towards fewer moles of gas ማለት towards fewer moles of gas ፕሬሸሩን ዲክሪዝ እናደርገው ደግሞ ሲስተሙን towards more moles of gas ለጋዝ ነው የሚሰራው እንዳልኳችሁ ብዙ ሞል ያለው ጋዝ ሲቀነስ ወደዛ shift ያደርጋል እንትኑ ሲስተሙ ኢኩሊብሪየሙ ፕሬሸር ስንጨምር ፕሬሸር ስንጨምር አሁን ሁለት ሳይድ ነው ያለ reactant and the product side አሁን ብዙ ሞል ኦፍ ጋዝ ካለው እንትኑ ፕሮዳክቱ ብዙ ሞል ኦፍ ጋዝ and reactant ትንሽ ሞል ኦፍ ጋዝ ካለው ፕሬሸር ወዴት shift ያደርጋል ማለት ነው ወደ reactant few moles ስላለው ማለት ነው ፕሬሸሩን ዲክሪዝ በመናደርግበት ጊዜ ደግሞ towards more moles of gas ፕሬሸሩን ዲክሪዝ እናደርገው ወደ ፕሮዳክቱ ወደ more moles of gas ወዳለበት shift ያደርጋል እንትኑ ማለት ነው ኢኩሊብሪየሙ for volume እዚህ ጋር ቀደም እንዳልኩት በቦይልስ ሎ ፕሬሸር እና ቮሊዩም at constant temperature inverse relationship ስላላቸው ፕሬሸሩን ኢንክሪዝ ስናደርግ towards fewer moles made ከሆነ ቮሊዩሙን ደግሞ ኢንክሪዝ ቮሊዩሙን ደግሞ ዲክሪዝ ስናደርገው ነው ወደዚህ ይመጣው ቮሊዩሙን ዲክሪዝ ካደረግነው እና ፕሬሸሩን ኢንክሪዝ ካደረግነው ተመሳሳይ ኢፌክት ነው የሚኖረው ስለዚህ towards fewer moles ይሄዳል ዲክሪዝ ፕሬሸሩን ዲክሪዝ አድርገን ደግሞ ቮሊዩሙን ኢንክሪዝ የምናደርገው ከሆነ towards more mole of gas ይሄዳል ማለት ነው ካታሊስት shift አያደርግም ምክንያቱም ለምንድነው ካታሊስት በመጨመርበት ጊዜ ፎርዋርድ ሪአክሽኑም ባክዋርድ ሪአክሽኑም ሬቱ ነው የሚጨምረው at the same time ስለዚህ ኢኩሊብሪየም ላይ ካታሊስቶች ኢፌክት የላቸውም መልሳችን ሲ ነው በመቀጠልም ሶስተኛው ጥያቄ for the reaction between gases nitrogen oxide monoxide and oxygen to form nitrogen dioxide what will be the equilibrium constant expression እሺ እዚህ ጋር የቀደሙን ኢኩዌሽን ለማየት እንሞክር በድጋሚ እዚህ ጋር እንዳያችሁት ከሆነ ፕሮዳክቱን ኮንሰንትሬሽን ከላይ አስቀምጠን ሪስፔክቲቭ ኮኤፊሺየንቱን ፓወር to the power እናደርገዋለን ሪአክታንቱ ደግሞ ከታች አድርገን we do the same ማለት ነው ስለዚህ እዚህ ጋር ፕሮዳክታችን ማን ነው ፕሮዳክታችን ናይትሮጅን ዳይኦክሳይድ ነው ስለዚህ ናይትሮጅን ዳይኦክሳይድን ከላይ እናደርገዋለን እዚህ ጋር በፕሬሸር ስለሆነ ጋዚየስ ስለሆነ የተሰጡ ነገሮች KC ሳይሆን የምንፈልገው KP ነው ስለዚህ by default B out of the
ስፔክት እናውጣለን ሲ ቢ ሊሆን አይችልም ኬሲ ስለሚል ማለት ነው በፕሬሸር ነው የምንሰራው ስለዚህ ፕሬሸር ኦፍ ናይትሮጅን ዳይኦክሳይድ ያለ ከላይ ያለበትን እንፈልጋለን እነዚህ ምርጫዎች አይቶች ናቸው ኤ እና ዲ ናቸው ከዛ በመቀጠል ደግሞ እዚህ ጋር አንድ ችግር ይታየኛል ዲ ላይ ምንድነው እዚህ ጋር እንትኖቹ ሪአክታንቶቹ በፕሬሸር አይደለም የተቀመጡት በኮንሰንትሬሽን ነው የተቀመጡት ይሄ ደግሞ ለጋዚየስ ኮምፓውንዶች ልክ ስላልሆነ ዲን እናስጣውና ኤ ብቻ ይቀረናል ስለዚህ መልሱ ኤ ይሆናል the equilibrium constant expression of this reaction is pressure of net እዚህ ጋር ፕሬሸር መኖር ነበረበት ኬሲን አስወጣ ነው በኢኩሊብሪየም ኮንስታንት ኤክስፕሬሽን ፎርሙላ መሰረት ትክክለኛ የሚሆነው እዚህ ጋር NO2 ኮኤፊሺየንቱ 2 ስለሆነ NO2 ስኩዌር ያለበትን እንፈልጋለን የቱ ነው ዲ እና ቢ ነው ግን ቢን ቅድም አስወጥተናል ኬሲ ስለሚል ብለን ስለዚህ መልሳችን ዲ ይሆናል ማለት ነው grade 11 chapter 5 question 4 the equilibrium constant Kp for the reaction 2 sulfur trioxide gives 2 sulfur dioxide and oxygen is 3.8 times 10 to the power of -3 net ሰጠን ይሄ ኪሎ Kp ሳይሆን ኪሎ ፓስካል ነው at 227 degrees centigrade what is the value of Kc for the reaction at the same temperature እዚህ ጋር ኮንቨርዥን ነው Kpን ወደ Kc መቀየር ይህ እንዴት ፖሲብል እንደሆነ አሳያችኋለሁ Kp ማለት ኪሎግራም ኮንስታንት ፎር ጋዝ ነው Kc ደግሞ ፎር aqueous ማለት ነው እዚህ ጋር ቫልዩስ ተሰጥተውናል እሺ Kp እና Kc ሪሌሽንሺፓቸውን እናምጣው መጀመሪያ PV equals to nRT የሚል ምን ኢኩዌሽን ነው አይዲያል ጋዝ ኢኩዌሽን የምንለው ነው ከዚህ ነው ኮንሰንትሬሽን እና ፕሬሸር ያላቸውን ሪሌሽንሺፕ የምናወጣው እዚህ ጋር ፕሬሸር ማለት N/V/RT ማለት ነው ከዛ N/V ደግሞ ማለት ምን ማለት ነው ኮንሰንትሬሽን ማለት ነው ኮንሰንትሬሽን RT አሁን ይሄን እናገኛለን ከዛ ኢኩሊብሪየም ኮንስታንት ደግሞ እንዴት ነው የምንሰራው እዚህ ጋር AA plus BB gives CC plus DD ቢሆንና እነዚህ ኮኤፊሺየንቶች ቢሆኑ ሬቶል ኤክስፕሬሽኑ የKp ሲሰራ ምን ይሆናል pressure of C the power of C times pressure of D the power of D divided by pressure of A the power of A times pressure of B the power of B ይሆናል ከዛ ፕሬሸር መጥከን ይሄን ማስቀመጥ ይችላል በኮንሰንትሬሽን እና ሲባዛ R constant times temperature ይህ ደግሞ እንዴት ይሆናል concentration of C the power of C ከዛ RT ያለን RT the power of C አይደል ሲባዛ D the power of D ሲባዛ RT the power of D divided by A the power of A concentration of A the power of A by RT and now RT the power of A concentration of B to the power of B times RT to the power of B ከዛ ይሄንን ስናቃልለው ምን ይሆናል concentration of C power of C concentration of D the power of D over A the power of A B the power of B ይሰጠናል ይሄ Kp ነው ከዛ ይሄ ደግሞ RT the power of C plus D RT the power of A plus B ይሆናል
ሲምፕል ማቴማቲክስ በሲምፕል ማቴማቲክስ እንሰራ። ከዚያን ይሄ ማለት ኬሲ ማለት ነው ባጭሩ። ስለዚህ ኬፒ ማለት ኬሲ ሲባዛ አርቲ the power of c plus d አለን ሲቀነስ a ከታች a plus b ከታች ስለሆነ ያለው a plus b። ይሄ ነው ጀነራል ፎርሙላው ለመቀየር ኬፒ ነው ወደ ኬሲ ለመቀየር። ሶ የፕሮዳክቶቹ ኮኤፊሺየንት ድምር ከሲቀነስ የሪአክታንቶቹ ኮኤፊሺየንት ድምር ማለት ነው ሲዲ ማይነስ ኤቢ a plus b ማለት። ከዛ ሻን ላጥፋት ከዛ ወደዚህ ሪአክሽን ስናመጣው ምንድነው ሪአክሽኑ 2SO3 gives 2SO2 plus O2 ነው። ከዛ እዚህ ጋር የኮኤፊሺየንቶቹ ድምር 3 ነው የፕሮዳክቶቹ ይሄ ማለት C plus D ነው። ይሄ ደግሞ የሪአክታንቶቹ 2 ብቻ ነው ያለን A plus B ደግሞ ስንት ሆነ 2 ሆነ። ሶ KP ማለት KC RT the power of 3 ሲቀነስ 2 ማለት KP እኩል ነው KC ሲባዛ RT ማለት ነው። ይሄን ሬሽፕ ዶላር አግኝታቱ 3 - 2 1 ስለሆነ አንድ ደግሞ ውስጥ ታዋቂ ያለችው ጊዜ ከዚያ KC ለማግኘት KP divided by RT እናደርጋለን። KP ስንት ነው የተሰጠን? KP ስንት ነው የተሰጠን? እዚህ ጋር 3.8 times 3.8 times 10 to the power of -3 ኪሎ ፓስካል የተሰጠን divided by R ደግሞ 8.3 ያለን ኮንስታንት ነው ሲባዛ ቴምፕሬቸር 227 ዲግሪ ሴንቲግሬድ የተሰጠን። ግን እዚህ ጋር ይህ ኮንስታንት 8.3 በኬልቪን ስለሆነ የተቀመጠው ይሄን ወደ ኬልቪን መቀየር አለብን። እንደዛ ለማድረግ ቴምፕሬቸር ኢን ኬልቪን ማለት ቴምፕሬቸር ኢን ሴልሺየስ ፕላስ 273 ማለት ነው። ይሄ ማለት ደግሞ ወደ ኬልቪን ለመቀየር 227 ፕላስ 273 ስንት ይሰጠናል? 500 ኬልቪን ይሰጠናል። ሶ በቴምፕሬቸር ፋንታ 500 ኬልቪን እናስገባለን። እዚህ ጋር ኪሎ ፓስካል ነው የሚለው። ኪሎ ማለት 10 to the power of 3 ማለት ነው። ስለዚህ 10 to the power of 3 times 10 to the power of -3 እዚህ ጋር ያለች ስናደርግ ይሄ ይጣፋል እና አንድ ይቀራል። ሶ KC ማለት 3.8 divided by 8.3 times 500 ኬልቪን አይደል? ይሄ ደግሞ ስንት ይሰጠናል? KC ማለት የKC ቫልዩ ወደ 9.1 times 10 to the power of -4 ይሄ ጊዜ ለመቆጠብ ያክል በካልኩሌተር የተሰራ ነው። ይሄን ይሰጠናል መልሱ ማለት ነው። እዚህ ያቀረበልን ኦፕሽኖች ውስጥ ዲ ነው ትክክለኛ መልስ። ሌሎቹ ምንም ምክንያት ያስፈልጋቸው ዲስኳሊፋይ ለመደረግ መልሱ ይህ ብቻ ስለሆነ ይሄንን እንመርጣለን። ደግሞ አምስተኛው ጥያቄያችን the law of mass action states that ጥያቄ ነው። ይሄ law of mass action የምንለው ምንድነው? ቤዚካሊ the equilibrium constant expression ነው law of mass action ብለን የምንጠራው ማለት ነው። እዚህ ጋር ምርጫዎቹን ስናይ the equilibrium constant expression is the ratio of concentration of reactants to the product related to their coefficient. It is true that ማለት ኮኤፊሺየንቱን ሬዝ እናደርገዋለን ለፓወሩ፣ ግን ኒውመሬተሩ ጋር የምናገኘው ኮንሰንትሬሽን የሪአክታንቱ ሳይሆን የፕሮዳክቱ ነው መሆን ያለበት። ስለዚህ ኤ አይሆንም። ቢ ደግሞ the rate of a reaction is directly proportional to the product of the concentration of
reactants raised to the power of their respective coefficients in the balanced equation እዚህ ጋር ደግሞ ስለ ሬት ነው የሚነግረን እዛ ጋር ኢኩሊብሪየም ኮንስታንቱን ያገኘነው ከሬቱ ተነስተን ነው ያለውና ስለዚህ rate of reaction is directly proportional to the product of concentration of reactants raised to the power of their respective coefficients in the balanced equation. That is true. See, for a reaction at equilibrium, the reaction quotient Q is always less than equilibrium constant KEQ. That is wrong. For any reaction in equilibrium, reaction coefficient na equilibrium constant እኩል ናቸው ምን ጊዜም D, a chemical equilibrium is attained only when the reaction is started with reactants. No, that is not really true ምክንያቱም equilibrium ሊያሟሉ የሚችሉ reactions reversible መሆን አለባቸው ብለናል ስለዚህ it doesn't matter which one is the reactant and the product ምክንያቱም the reaction ወዴት እየሄደ ነው ከሪአክታንት ወደ ፕሮዳክት ይሄዳል ከፕሮዳክት ወደ ሪአክታንት ይሄዳል ስለዚህ በሪአክታንት በዚህኛው ሪአክታንት ብቻ መጀመር አለበት የሚለው ነገር ልክ አይደለም እዚህ law of mass action states that for every reversible reaction at equilibrium constant is the product of the amount of substance concentration formed divided by the product of amount of reactants. See, product in the numerator and reactant in the denominator raised to their respective coefficient now ማለት ነው equilibrium constant እዚህ ጋር equilibrium constant እንዴት አገኘ ነው የሚለውን በአጭሩ ላሳያችሁ እዚህ ጋር RF ማለት rate of forward reaction ማለት ነው KF ደግሞ ማለት equilibrium ነው rate constant of forward reaction ማለት ነው A እና B ደግሞ concentration of reactant A and B RR ደግሞ ምንለው እዚህ ጋር ያለው rate of reverse reaction ነው KR ደግሞ rate constant of reverse reaction C and D ደግሞ product ናቸው concentration of products ከዛ equilibrium ላይ rate of forward obviously is equal to rate of reverse reaction so እዚህ ጋር እኩል ናቸው ማለት ይሄንን substitute ስናደርግ rate of forward KF rate constant of forward times concentration of reactants equals rate constant of reverse reaction times concentration of products እኩል ናቸው ማለት ነው በኢኩሊብሪየም ህግ መሰረት so ይሄንን rearrange ስናደርገው ይሄንን equation ይሄን እናገኛለን concentration of products over concentration of reactants ማለት rate constant of forward reaction divided by rate constant of reverse reaction ይህ የሚሰጠን አንድ ኮንስታንት አለ ይህ ኮንስታንት ምን እንላለን the equilibrium constant ምክንያቱም ይሄን equilibrium ህግ ተጠቅመን rate of forward and rate of reverse ጋር እኩል አድርገን ስላገኘ ነው ማለት ነው በዚህ ህግ መሰረት መልሳችን ምንድነው B ነው ማለት ነው B ምን ይላል The rate of reaction is directly proportional to the product of the concentration of reactants raised to the power of their respective coefficients in the balanced equation. That is true. እዚህ ከኮንስታንቱ ጋር ከመድረሳችን በፊት ያየነው ማለት ነው እዚህ ጋር ሬት ማለት ሬት ኮንስታንት ታይምስ ኮንሰንትሬሽን ማለት ነው እዚህ ጋር ኮኤፊሺየንት ስለሌላቸው እንጂ ኮኤፊሺየንት ቢኖራቸው ከዚህ ከላይ ሬዝ ይደረጉ ነበር ለፓወራቸው በዛ መልኩ መሰለ ቢ ነው መልሱ